የሶማሌ ክልል ምክር ቤት ባካሄደው አስቸኳይ ጉባኤ 12 የምክር ቤት አባላትን ያለ መከሰስ መብት አነሳ። የሶማሌ ክልል ምክር ቤት በዛሬው ዕለት ባካሄደው ጉባኤ በሙስና በማህበረሰቡ መካከል ሁከት በመፍጠርና ስርዓት አልበኝነት እንዲሁም በሌሎች ወንጀሎች የተጠረጠሩ 12 የምክር ቤት አባላት ያለ መከሰስ መብታቸውን በማንሳት ጉባኤው መጠናቀቁን የሶማሌ ሬዲዮና ቴሌቪዥን ዘግቧል። ምክር ቤቱ ያለ መከሰስ መብታቸውን ያነሳባቸው አባላት ስም ዝርዝርም አህመድ መሐመድ ላይሊ አህመድ አዳን አህመድ አብዲ ወሊ መሐመድ ፋራህ መሐመድ ሐሰን መሐመድ ሻፊ አሺር ነዲር ዩሱፍ አደም አብዲ ረዛቅ አብዱላሂ በይሌ ዩሱፍ ኢልሚ ኢሳቅ አህመድ ሐሰን ኑር ዩሱፍ አህመድ ሂርሲ ኒማአን አብዱላሂ ሐመሪ አብዱራህማን ኦራክቴ ናቸው ተብሏል። የሶማሌ ምክር ቤት ይህንን ውሳኔ ከማሳለፉ አስቀድሞ በወጡ መረጃዎች የፓርላማ አባላት ተገቢ ባልሆነ መልኩ ስብሰባውን እንዳይሳተፉ በጸጥታ አካላት እየተንገላቱ ነው የሚል መረጃዎች ወጥተው ነበር። በሊባኖስ የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ የኢትዮጵያ አየር መንገድ ለአንድ ጉዞ በረራ ከፍተኛ ገንዘብ ጠይቆናል ሲሉ ተናገሩ። በጉጂ ዞን 12 የኦሮሚያ ክልል ልዩ ፖሊስ አባላት በታጣቂዎች ተገደሉ። ግጭቱ በሰው ህይወትና ንብረት ላይ ጉዳት እያደረሰ እንደሆነም ተሰምቷል። በፌደራሊስት ኃይሎች ጥምረት አባላት መታሰር የትግራይ ክልል ተቃውሞውን አሰምቷል። ለውጣ ያለ ገንዘብ ሲጭር ያድራል እንዲሉ በአዲስ አበባ ተሰብስበው ጫት ሲቅሙ የተገኙ ግለሰቦች የ20 ሺህ ብር መቀጫ ተጣለባቸው። ጤና ይስጥልን ውድ የኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ? ለሰዓቱ የደረሱንን መረጃዎች አሁን ተሰማላችሁ። ቀዳሚ የምናደርገው ለውጣ ያለ ገንዘብ ሲጭር ያድራል እንዲሉ በአዲስ አበባ ተሰብስበው ጫት ሲቅሙ የተገኙ ግለሰቦች የ20 ሺህ ብር መቀጫ ተጥሎባቸዋል። በመዲናችን አዲስ አበባ የአስቸኳይ ጊዜ አዋጅን ጥሰው ሰብሰብ ብለው ሲቅሙ የነበሩ 36 ሰዎች በቁጥጥር ስር ውለው በአቃቢ ህግ ክስ ተመስርቶባቸዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ቂርቆስ ምድብ ችሎት በአቃቢ ህግ የተመሰረተውን ችሎት ሲዳኝ የነበረ ሲሆን በውሳኔውም እያንዳንዳቸው 20 ሺህ ብር መቀጫ እንዲከፍሉ ውሳኔ ማስተላለፉ ተሰምቷል። ከ36ቱ ተከሳሾች መካከል 15ቱ 20 ሺህ ብር መክፈል አንችልም በማለታቸው በ15 ቀን እስራት እንዲቀጡ መወሰኑ ተሰምቷል። ወደ ሌላኛው መረጃችን ስናልፍ በሊባኖስ የሚገኙ ኢትዮጵያውያን ለአንድ ጉዞ በረራ የኢትዮጵያ አየር መንገድ ከፍተኛ ገንዘብ ጠየቀን ሲሉ ቅሬታቸውን አሰምተዋል። በሊባኖስ የመኖሪያ ፍቃድ ያላቸው ከቤይሩት ወደ አዲስ አበባ ለሚደረግ አንድ በረራ $680 እንዲከፍሉ መጠየቃቸውንና የመኖሪያ ፍቃድ የሌላቸው ደግሞ በቆንጽላው በኩል ተመዝግበው $580 ክፈሉ መባላቸውን ለቢቢሲ ተናግረዋል። በሊባኖስ በርካታ አመታትን የቆየችው ትነበባ ኃይሉ የምግብ እርዳታ የሚቀበሉ ልጆች እንዴት አድርገው ነው $780ና $680 መክፈል የሚችሉት ስትል ትጠይቃለች። በአገሪቱ የጠፋ ዶላር ከየት ነው የሚመጣው? ዋጋው በጣም የበዛ ነው ስትልም ቅሬታዋን አሰምታለች። ከዚህ ቀደም ከቤይሩት ወደ አዲስ አበባ ለሚደረግ በረራ ተወደደ ከተባለ $350 ብቻ ይከፈል እንደነበር ትነበብ አስረድታለች። በዚህ አስቸጋሪ ወቅት ይህን ያክል ገንዘብ ከየትም ሊመጣ አይችልም፣ አይደለምኛ የሊባ ኖስ ዜጎች ራሳቸው ዶላር ቸግሯቸው $580 ለማግኘትና ኤምባሲ ለመመዝገብ ገላቸውን እስከ መሸጥ የደረሷሉ ብላለች። የዓለም ምጣኔ ሀብት ፎረም በዓለማችን ላይ ከፍተኛ ውዝፍ እዳ ውስጥ ከሚገኙ አገራት መካከል ሊባኖስን በሶስተኛ ደረጃ ላይ ያስቀምጣታል። በውዝፍ እዳ ውስጥ የምትገኘው ሊባኖስ ስራ አጥ በሆኑ ወጣቶች በተቃውሞ ስትናጥ ቆይታለች። የቫይረሱን ስርጭት ተከትሎ የተጣለው ገደብ ሰዎች ለተቃውሞ አደባባይ እንዳይወጡ ቢያግድም የአገሪቱን ኢኮኖሚ ግን ከድጥ ወደ ማጡ እንዲገባ ሊያደርገው እንደሚችልም ተገምቷል። ወደ ውጭ የምትልከውን ምርት ማምረት ያቃታት ሊባኖስ ገንዘቧ ከአሜሪካ ዶላር ጋር ያለው ልዩነት ሰማይ እንዲነካና ከፍተኛ የዶላር እጥረት እንዲከሰት አድርጓል። የአገሪቱ መንግስት በአገሪቱ ያጋጠመውን የዶላር እጥረት ለማስታገስ በማዕከላዊ ባንክ ውስጥ የባለሀብቶችን ተቀማጭ ዶላር ወደ ኢኮኖሚው ፈሰስ ለማድረግ መገደዱን ዘኒውዮርክ ታይምስ ከቀናት በፊት ዘግቦ እንደነበር ቢቢሲ በዘገባው አስታውሷል። እንደተነበበ ከሆነ በሊባኖስ ያጋጠመው ምጣኔ ሀብታዊ ቀውስ አሰሪዎቻቸው ደሞዝ መክፈል ስላቃታቸው ሰራተኞችን ከቤት እያስወጡ ይገኛሉ። በዚህም በርካታ ዜጎች ጎዳና ላይ ወድቀዋል። ብዙ ልጆች ሜዳ ላይ ከመውደቅ ብለው ምግብ እያገኘን ቤት ውስጥ ብንቀመጥ ይሻላል በሚል ያለ ደሞዝ በአሰሪዎች ቤት እየሰሩ ይገኛሉ ስትል ትነበብ ትናገራለች።
የኢትዮጵያ አየር መንገድ በበኩሉ ከዚህ በረራ ትርፍ አናገኝም ይላል ነው። የኢትዮጵያ አየር መንገድ በድረገጹ ላይ እንዳስነበበው ለምሳሌ ዛሬ ግንቦት 13 ከቤይሩት ወደ አዲስ አበባ ለሚደረግ የነጠላ ጉዞ በረራ $680 ይጠይቃል። በሊባኖስ የኢትዮጵያ አየር መንገድ የአካባቢው ማናጀር የሆኑት አቶ ዳንኤል ጽጌ የትኬት ዋጋው ከተለመደው ውጪ ለምን ከፍ እንዳለ ቢቢሲ ጠይቋቸው ሲመልሱ አየር መንገዱ ከቤይሩት አዲስ አበባ በሚያደርገው በረራ ትርፍ እያገኘ እንዳልሆነ ተናግረዋል። ይህ የንግድ በረራ አይደለም፣ ይህንን የትኬት ዋጋ ያወጣ ነው ወጫችንን እንዲሸፍን ብቻ ነው። ምንም አይነት ገቢ አያስገኝም፣ ዝርዝርም ስለታለን ብለዋል። ጨምረውም ከዚህ ቀደም ከቤይሩት ተነስተው በአዲስ አበባ በኩል አድርገው ወደ ሌሎች አገራት የሚሄዱ ተሳፋሪዎችም በዚህ በረራ ላይ ይኖሩ ነበር። $3,000 እና $4,000 ድረስም የሚከፍሉ አሉ። አሁን ግን ይሄለም የምናሳፍረው መንገደኞች በቁጥር ጥቂት ናቸው። አቶ ዳንኤል ጨምረውም አውሮፕላኑ መብረር የሚችለው ዝቅተኛ ዋጋው $680 ነው ብለዋል። በመካከለኛው ምስራቅ በመትገኘው ሊባኖስ ከ400,000 በላይ ኢትዮጵያውያን እንዳሉ ይገመታል። ከነዚህ መካከል ከ70% በላይ የሚሆኑት የመኖሪያ ፍቃድ የሌላቸው መሆናቸውን በአገሪቱ ከሚገኘው የኢትዮጵያ ቆንስላ ጽፈት ቤት የተገኘው መረጃ ያስረዳል። ወደ ሌላኛው መረጃችን ስናልፍ በጉጂ ዞን 12 የኦሮሚያ ክልል ልዩ ፖሊስ አባላት በታጣቂዎች መገደላቸው ተሰምቷል። የጉጂ ዞን ምክትል አስተዳዳሪ አቶ ማሊቻ ዲቃ ለቢቢሲ እንደተናገሩት በግጭቱ በሰው ህይወትና በንብረት ላይ ጉዳት እየደረሰ ነው። በታጣቂዎቹና በክልሉ ልዩ ኃይል አባላት መካከል ከሁለት ሳምንት በፊት በነበረ ግጭት ነው 12ቱ የኦሮሚያ ልዩ ፖሊስ አባላት በታጣቂዎቹ መገደላቸውን የተናገሩት። በደቡብ ኦሮሚያ ጉጂ ዞን በመንግስት የጸጥታ ኃይሎች ና በቀድሞ የኦሮሞ ነጻነት ግንባር ወይንም ኦነግ አባል የነበሩና በአሁን ወቅት በጫካ ውስጥ እየተንቀሳቀሱ ባሉ ታጣቂዎች መካከል ግጭት እየተካሄደ መሆኑን ምንጮች ለቢቢሲ አረጋግጠዋል። በጉሚ ኤልደሎ ወረዳ ግጭት ተከስቶ 12 የኦሮሚያ የልዩ ኃይል የፖሊስ አባላት ተገድለዋል። የሞቱት ቁጥራቸው ስንት እንደሆነ ባናውቅም ከታጣቂዎችም የተገደሉ አሉ ሲሉ አቶ ማሊቻ ዲንቃ ጉዳቱ በሁለቱም በኩል መሆኑን ተናግረዋል። ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩት ታጣቂዎች በምዕራብ ኦሮሚያ ባሉ ዞኖችና በደቡብ ኦሮሚያ ጉጂ ዞን ውስጥ እንደሚንቀሳቀሱና መንግስትም ታጣቂ ቡድኖቹን ለመቆጣጠር እርምጃ ሲወስድ መቆየቱ ይታወሳል። ታጣቂው ቡድን በሰላማዊው የፖለቲካ መድረክ ላይ ለመሳተፍ ከተስማማው የኦሮሞ ነጻነት ግንባር አመራር ጋር ራሱን የለየ ሲሆን ከዚህ ቀደም የኦነግ ሊቀመንበር አቶ ዳውድ ኢብሳ ኦነግ ታጥቆ የሚንቀሳቀስ ኃይል የለውም ሲሉ በተደጋጋሚ መናገራቸው ይታወሳል። በጉጂ ዞን ታጥቆ የሚንቀሳቀሰው ኃይል በአካባቢው ነዋሪዎች የዕለት ተዕለት ኑሮ ላይ ከፍተኛ አሉታዊ ጫና እያሳደረ እንደሚገኝ አቶ ማሊቻ ለቢቢሲ ተናግረዋል። የአካባቢው ነዋሪዎች የዕለት ከዕለት ህይወታቸውን መቀጠል አልቻሉም። ገበሬው ማረስ አልቻለም። አርብቶ አደሩም ከብቱን ማርባት አልቻለም። የመንግስት ደጋፊ ናችሁ እየተባሉ ታፍነው የተወሰዱ ሰዎችም አሉ። በስልክም ማስፈራሪያ የደረሳቸው አሉ ይላሉ። የአካባቢውን ሰላም ለማስከበር በዞኑ የአገር መከላከያ ሰራዊት፣ የኦሮሚያ ልዩ ኃይልና መደበኛ ፖሊሶች ተሰማርተው ይገኛሉ። በተለይ በዞኑ በሚገኙት ሰባበሩ፣ በጎሮ ዶላና ሻኪሶ ወረዳ ግጭቶች እንደቀጠሉ የሚናገሩት ምክትል አስተዳዳሪው በሁለቱም በኩል ሰው ይሞታል፣ በታጣቂዎች በኩል ምን ያህል ሰው እንደሞተ ግን የምናውቀው ነገር የለም ብለዋል። ከዚህ ቀደም የአገር ሽማግሌዎችና አባገዳዎች ታጣቂዎቹ ነፍጥ ጥለው ሰላማዊ እንቅስቃሴ እንዲያደርጉ ጠይቀዋቸው እንደነበር የሚያስታውሱት አቶ ማሊቻ ከዚህ በፊት እጃቸውን የሰጡ አሉ፣ አሁን ግን በመነጋገር የሚመለሱበት ደረጃ ላይ አይደሉም ይላሉ። ቢቢሲ ከሶስት ወራት በፊት በምዕራብና ደቡብ ኦሮሚያ ስላለው የጸጥታ ችግር ከምክትል ኢታማዦር ሹሙ ጀነራል ብርሃኑ ጁላ ጋር ቆይታ አድርጎ ነበር። በወቅቱ ጀነራል ብርሃኑ መንግስት በወሰደው ኦፕሬሽን በአካባቢው የነበሩ ኃይሎች ላይ እርምጃ ተወስዶ አካባቢው ነጻ ወጥቷል ብለው ነበር። በምዕራብና ምስራቅ ጉጂ ህዝቡን እያስገደዱ ቡና እያስመጡ ወደ ኬንያ አሻግረው ይሸጡ ነበር። ህዝብ ሲንገላታ ቆይቷል። ይህ የሆነው ደግሞ መንግስት ጉዳዩን በሰላም ለመፍታት የኃይል እርምጃ ሳይወስድ በመቅረቱ ነበር። ኦፕሬሽን ካካሄድን በኋላ ሁለቱም ጉጂዎች ነጻ ወጥቷል። አሁን መደበቂያ ሲያጡ ወደ ሶሎሎ ወይም ኬንያና ኢትዮጵያ ድንበር አዋሳኝ ሸሽተዋል በማለት ተናግሮ እንደነበር ቢቢሲ በዘገባው አስታውሷል። በፌዴራሊስት ኃይሎች ጥምረት አባላት መታሰር የትግራይ ክልል ተቃውሞውን አሰምቷል። ሰኞ ግንቦት 10 ቀን 2012 ዓ.ም ምህረት በትግራይ ክልል መቀሌ ከተማ በሚደረገው የኢትዮጵያ ፌዴራሊስት ኃይሎች ጥምረት መድረክ ላይ ለመሳተፍ በመሄድ ላይ የነበሩ የጥምረቱ 5 አባላት ከቦሌ ዓለም አቀፍ ኤርፖርት ተወስደው መታሰራቸው ዓለም አቀፍ የሰብአዊ መብት ድንጋጌዎችንና ህገ መንግስቱን የጣሰ መሆኑን
የትግራይ ክልል መንግስት አስተውቋል። የትግራይ ክልል ኮሙኒኬሽን ቢሮ ባወጣው መግለጫ እንዳስተውቀው የጥምረቱ አባላት ማንነታቸው ባልታወቀ የጸጥታ ኃይሎች ግንቦት 7 ቀን 2012 ዓመተ ምህረት ከሰዓት በኋላ 8 ሰዓት ከ45 ደቂቃ ላይ በቁጥጥር ስር ውለው የታሰሩት የአዲስ አበባ ነዋሪዎች ንቅናቄ አነን ሊቀመንበር አቶ መሳፍንት ሽፈራው፣ የኢዲዩሃ አባል አቶ ገብሩ በርሄ፣ የነጻነት ለአንድነት አባል አቶ ተሻገር አረጋ፣ የኢሴዴፓ አባል መዲና ይማምና የኢዚአን ሊቀመንበር አቶ ንጉሽ ገብረስላሴ ናቸው። የኮሮና ቫይረስ ምርመራ እንደሚደረግላቸው ተነግሯቸው ከቦሌ ኤርፖርት የተወሰዱት የጥምረቱ አባላት የት እንደታሰሩ እንደማያውቅ የገለጸው ቢሮ ይህ የሰብአዊ መብት ጥሰት በመሆኑ አባላቱ ያለምንም ቅድመ ሁኔታ እንዲፈቱ ጠይቋል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።